ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የጥቅምት 2217 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል በባህር ዳሩ ስብሰባ እና አበባው ታደሰ መመለስ የማይችሉት ጥያቄ ከህዝቡ ተነስቶባቸዋል የመስከረም አብራን አባት ጨምሮ በዳንግላ አገው ምድር አዳራሽ የተሰበሰቡ ነዋሪዎች ስብሰባውን ጥለው ወጥተዋል የመስከረም አባት ከፍተኛ ዛቻ ደርሶባቸዋል በትግራይ የሚገኙ የሃይማኖት አባቶች አቶ ጌታቸውንና ዶክተር ደብረጽዮንን ቃል አጋብተዋል የኤርትራው ፕሬዚዳንት ኢሳያስ አፎርቂ ሱዳንን በሚመለከት መግለጫ ሰጥተዋል የእስራኤል ወታደራዊ መሪዎች በጋዛ ና በሊባኖስ ስራቸውን አጠናቀናል ሲሉ አሳውቀዋል አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀድ ጭፍጨፋ ማስቆም እንችላለን በባህር ዳሩ ስብሰባ እነ አበባው ታደሰ መመለስ የማይችሉት ጥያቄ ከህዝቡ ተነሳባቸው በአሞራ ክልል ደብረ ማርቆስ ፍኖተ ሰላም ባህር ዳር ጎንደር ደሴ ኮምቦልቻ ና ሌሎች ከተሞች ላይ ብልጽግና ከፍተኛ ዝግጅት ያደረገበት ስብሰባ እያካሄደ ሲሆን አብዛኛዎቹ ተበትነዋል አሊያም ተቃውሞ አስተናግደዋል ስብሰባው እየተካሄደ ያለው በየከተሞቹ በተውጣጡ ተጽዕኖ ፈጣሪ ከተባሉ ሰዎች ጋር መሆኑም ተሰምተዋል የሰላም ኮንፈረንስ የሚል ስያሜ እንደተሰጣቸውም ነው የተነገረው ከእነዚህም መካከል አበባው ታደሰ በባህር ዳር የተካሄደውን ስብሰባ የመሩ ሲሆን የተለያዩ ጥያቄዎችን አስተናግደዋል ስብሰባዎቹ የተጀመሩት ዘጋቢ ፊልም በማሳየት ሲሆን ዘጋቢ ፊልሙም የክልሉን ውድመት የሚያሳይ ነው ተብሏል ይሁን እንጂ ተሰብሳቢዎቹ ውድመቱን ካዩና ፋኖን ይተቻሉ ተብሎ ከታሰበ በኋላ ያነሱት ጥያቄ እና አበባው ታደሰን አበሳጭተዋል ተሰብሳቢዎቹ ይህን ውድመት የፈጸመው ና ተጠያቂው ማን ሲሉም ነው አስደንጋጭ ጥያቄ ያነሱት ፋኖን ድሮን አልታጠቀም ከባድ መሳሪያም አልያዘም ታንክና መድፍም አልተኮሰም ስለዚህ ውድመቶቹን የፈጸማቸው ማን ነው ሲሉ ጠይቀዋል ከመወነጃጀል ይልቅ ለምን እንዳታመጡም ጦርነቱን አቁማችሁ ለምንለቃችኋት ወጡም የሚል ጥያቄ ማስተናግዷል አበባውን ጨምሮ ጀነራሎቹ በሰጡት ምላሽ ከፋኖ ጋር የምናደርገውን ጦርነት እንቀጥላለን ፋኖን እናዳክማለን አቅሙንም እናዛባለን ሲል አስታውቀዋል እና አበባው ታደሰ አሁንም ድረስ የፋኖን ጉዳይ በሽምግልና ለመፍታት እንደሚያስቡ ነው የተነገረው ይህ ስብሰባ እየተካሄደም ጭምር በክልሉ የተለያዩ አካባቢዎች እየተካሄደ ያለው ውጊያ ቀጥሏል በደቡብ ወለው ደሴ ዙሪያ ወረኢሉ አካባቢ በሚሊሻና ፖሊስ ጽፈት ቤቶች ላይ ፋኖ ጥቃት ፈጽመዋል በወረኢሉ ከንጋቱ 12 ጀምሮ የተሳካ ኦፕሬሽን መካሄዱ የተነገረ ሲሆን ድንገተኛ ተኩስ የከፈተው የልጅያ ሱኮር ኮር የገውፍ ክፍለ ጦር የአገዛዙን ሆዳደር ሚሊሻ ፖሊስ ሙትና ቁስለኛ አድርገዋል በክልሉ የሚካሄደው ውጊያ በተለያዩ ቀጠናዎች አሁንም እንደቀጠለ ነው የመስከረም አበራን አባት ጨምሮ በዳንግላ አገው ምድር አዳራሽ የተሰበሰቡ ነዋሪዎች ስብሰባውን ጥለወጡ በትናንትና ሁለት በጎጃም አገው ምድር አዊዘውን ዳንግላ ከተማ ስልክ መያዝ ክልክል ነው ከሚል ትልቅ ማስጠንቀቂያ ጋር በከተማው አዳራሽ የብልጽግናው አገዛዝ የአገር ሽማግሌዎችን የሃይማኖት አባቶችንና ተጽዕኖ ፈጣሪ ግለሰቦችን ሰብስቦ ነበር ይህ በኮሮኔል አበባ አዳሙ የ23ተኛ ክፍለ ጦር አዛዥ የክልሉ ግብርና ቢሮ አመራር የሆነው አጀበ ስንሻውና የአዊዞውን ምክትል አስተዳዳሪ አይተነው የተመራው ስብሰባ ከባድ ተ ተቃውሞ ገጥሞታል በህልም ጉልበት የእውን ጠላቴን አጠፋለው ብሎ የተነሳው ብልጽግና ሳምንታትን በወሰደ ጊዜ ያዘጋጀውን ዶክመንተሪ አስገድዶ ለሰበሰበው ህዝብ ሲያሳይ ብዙ ገመናው ይፋ ሆኗል ከዚህ በፊት የትግራይ ኃይሎች ወሎና ጎንደር በገቡ ጊዜ የወደሙ ተቋማትን የሚያሳይ በጊዜው ህዋትን ለመክሰስ የተጠቀሙባቸውን ቪዲዮዎች በማሳየት ፋኖ አውዳሚ ነው ዘራፊ ነው ብለው ለማሳመን ሞክረዋል እንዲሁም የአገው ሸንጎ ሲያሰቃያቸው የነበሩ ንጹሀን በዶክመንተሪው ቀርበዋል በዚህም የአገውኛው ንግግር እንደጠፋ ነው ሮሃ ከተሰብሳቢዎች ቹ የደረሳት መረጃ ያመላከተው በተጨማሪም አረጋ ከበደ ድሬስ ሳህሉ ና ሲሳይ ዳምጤ በየመሃሉ ንግግር እያደረጉ ፋኖን ዘራፊ ሲሉ ያብራራሉ በቪዲዮ ፋኖ ባንክ ይዘርፋል ሀብት ያውድማል እያሉ ባሉበት ወቅት በመሀል የመከላከያ ሰራዊት ግፍ ሲገባ ህዝቡ በሳቅ በማወካካቱ ቪዲዮ ተቆርጦ ወደ ንግግር መገባቱን ነው ተሰብሳቢው የሮሃ ምንጮች እየተናገሩት ይሁን እንጂ የተቀነባበረው ምስል የእነሱን አጭበርባሪነት የሚያሳይ መሆኑን ህዝቡ ገልጾላቸዋል ጋሻ በራን የመስከረም አበራ አባትን ጨምሮ ከተከበሩ የከተማዋ ሽማግሌዎች ትናንት በጅምና ስንቀበር መንቀሳቀሻ ስናጣ የት ነበራችሁ በቃተውን አንፈልጋችሁም ሌቦችም ዘራፊዎችም እናንተ ናችሁ እኛን ከዚህ ብትገሉንም ህዝቡን የሚያታግል ትውልድ ተፈጥሯል ፋኖን እንደግፋለን ልቀቁን ሲሉ በግልጽ ነግረዋቸዋል የግፍ እስረኛዋ የመስከረም አበራ አባት በመድረኩ ላይ በሰጡት አስተያየት እኔ ሰባ ዓመት አልፎኛል መዋሸት አልፈልግም ከፈለጋችሁ እዚሁ ረሽኑኝ ሲሉ ሀቁን አፍረጥ ርጠውታል አቶ አበራ ሌባ የሚባል ፋኖ የለም ሌባ ራሳችሁ ናችሁ ያሉ ሲሆን አማራ ባለበት እየተገደለ ና እየታሰረ በመሰቃየቱ ነው ፋኖ የተወለደው ፋኖን ማጥፋት የምትችሉት በፊት አስር እያሉ እንጂ አሁንማ አትችሉም ብለዋል በዚህ የተበሳጩት ካድሬዎች ከፍተኛ ተስፋ መቁረጥ ውስጥ ከመግባታቸውም በተጨማሪ ኮረኔል አበበ የተባለው የመከላከያ አመራር ከአሻበራ ከተማ ውስጥ ፊት ለፊቴ እንዳላገኘ ከዚህ በኋላ አንድ የመከላከያ አባል በፋኖ ቢመታብኝ እናንተን ነው የሚጨርሰው ጥይታችንን እንደ ሾላ ፍሬ ነው የምንረጨው ልክ እንደ ሜጫ ህዝብ ጥቁር ነው ምትለብሱት በማለት ዝቷል ከማይ ካድሯ እስከ ጭና ከወለጋ እስከ ጭልጋ የተፈጸሙትን ግፎች አንስተዋል ጋሻ በራ እስኪ ፋኖን የምትደግፉ ብላችሁ እጅ ብታስወጡ ሁሉም ነው ፋኖን ደግፋለሁ ብሎ እጁን የሚያወጣው ብለዋል አቶ አበራ ተናግረው ሲጨርሱም ስብሰባው በጭብጨባ መናጡን የተነገረው አንዷ የስብሰባው ተሳታፊ ሴት በበኩሏ እዚህ ያስቀመጣቸኋቸው መከላከያ የተባሉ ወታደሮች ልጆቻችንን እየደፈሩብን ነው ሌላ ስራ የላቸውም ያለች ሲሆን እኔም ነገ ፋኖን ተቀላቃይ ብባል እቀላቀላለሁ ብላለች ምላሽ የሰጡት የጦር አዛዦች በበኩላቸው ልጆቻችሁን መልሳችሁ ካላመጣችሁ እንጨርሳቸዋለን አይደለም የእናንተን ልጆች ጀኔራሎችን ያሰለፈውን ህዋት እንኳን መልሰናል ሲል ዝቷል አብይ አህመድ ዶሮ ወጥን ሲያጣጥል ያሆይና በባየዎች ጭፈራ ላይ ሲፈላሰፍ ኦርቶዶክስን ጸረ እድገት ናት ብሎ ሲነግርህ የትግል ማኒፌስቶውን እንዲያስታወሰህ ነው የሚለው አርበኛ አስረስ ተፈጥሯዊ ቁሳዊና መንፈሳዊ ማንነትህን ማውደም የዘውትር ተግባሩ መሆኑን እያረጋገጠልህ ነው ሲልም ገልጿል ይህ ገብቶት ለህልውናው ዋጋ እየከፈለ ያለ ህዝብ ስላለን እናሸንፋለን ያለው አርበኛው ዛሬም ከዚህ ሰው እግር ስር የሚ ሚርመጠመጥ የአማራ ኤሊት ግን ባይፈጠር ይሻለዋል ሲል በትግራይ የሚገኙ የሃይማኖት አባቶች አቶ ጌታቸውን ና ዶክተር ደብረጽዮንን ቃል አጋቡ የትግራይ ጊዜያዊ አስተዳደር ፕሬዚዳንት የሆኑት አቶ ጌታቸው ረዳ ትናንት ምሽት ብዙዎችን ያነጋገረ መልእክትና ፎቶ በይፋዊ እና በተረጋገጠ የኤክስ ገጻቸው ላይ ማጋረታቸው ይታወሳል ከደብረ ጽዮን ገብረ ሚካኤል እና መካከላቸው ላይ ደግሞ በማህበራዊ ገጾች ላይ በመጻፍ የሚታወቀው ባለሀብቱ ሳባዊ ደሳለኝ የተባለው ግለሰብ የተጠቀመበት ነበር አቶ ጌታቸው ከፎቶ ጋር አያይዘው ባጋሩት ጽሑፍ ደግሞ ከሩቅ የሚመጣ ሰው አያስፈል። ግም ለመቀራረቡ እኛ እንቀርባለን ብላችሁ እኛን ለማገናኘት በመጣር ላይ ያላችሁ ትግራዋዮች ክብር ይስጣችሁ ተቀራርቦ እንደመነጋገር የመሰለ ነገር የለም ማለታቸውም አይዘነጋም ሆኖም ከዚህ የአቶ ጌታቸው ፎቶ ልጥፍ በኋላ በርካታ ሰዎች እየተነጋገሩበት ነው በተለይም የሁለቱ ደጋፊዎች በተናጠል ፎቶንና የንግግር እንቅስቃሴውን በሚመለከት አሉታዊና አሁንታዊ አስተያየት ሲሰጡ ከርመዋል በዛሬ ሁለት ደግሞ የአቶ ጌታቸውን የማህበራዊ ገጽ የፎቶ ልጥፍና መልእክት የሚያጠናክሩ ተጨማሪ ተንቀሳቃሽ ምስሎችና መልክቶች በክልሉ ቴሌቪዥን ተላልፈዋል ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ተገንጥለው የራሳቸውን ሲኖዶስ ያቋቋሙት የትግራይ ጳጳሳት ሁለቱን አካላት እንዳስማሙ ተገልጿል ጳጳሳቱ ሁለቱ አካላት ልዩነቶቻቸውን በንግግር እንዲፈቱ ቃል ማስገባታቸውን ነው ትግራይ ቲቪ ዘገበው ይህን ተከትሎም ደብረ ጽዮንንና ጌታቸውን በአካል ሲያቀራርቡና ሰላም ሲያባብሉ የሚያሳይ ቪዲዮ በሚዲያው ተለቋል ይህን ከረጅም ወራት በኋላ ሁለቱ አካላት በሰላማዊ መንገድ ሰላም የተባባሉበት ሁነት ነው ከዚህ በፊት ለአሸንዳ በዓል በአክሱም ከተማ የተገናኙት ሁለቱ አካላት በንቀት ሰላም መባባላቸው መነጋገሪያ ሆኖ ነበር በሌላ በኩል የመቀሌ ከተማ ምክር ቤት ለከተማ ከንቲባ ረዳ በረሄ በሰጠው ሹመት ላይ ጌታቸውን የጣሉትን እገዳ ምክር ቤቱ ውድቅ አድርጓል በትናንቱ ስብሰባ ጌታቸው በከንቲባዋ ላይ የጣሉትን እገዳ እንዲያነሱም ሲል ጠይቋል የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ሱዳንን በሚመለከት መግለጫ ሰጡ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሱዳን ጋዜጠኞችን በአስመራ ጠርተው ጋዜጣዊ መግለጫ ሰጥተዋል በዚህ ዛሬ በተከናወነው መግለጫ ላይ የተለያዩ ጥያቄዎች ተነስተውላቸው መልስ መስጠታቸው ተዘግበዋል ፕሬዚዳንት ኢሳያስ በመግለጫቸው የሱዳንን ቀውስ ለመፍታት ኤርትራ ወደ ሽምግልና ውስጥ ያልገባችው የተጀመሩት የሽምግልና ጥረቶች ችግሩን እያባባሱ መሆናቸውን በመመልከት እንደሆነ ገልጸዋል የሱዳን ጦርነት መላውን የአፍሪካ ቀንድ የሚለበልብ መሆኑ አስታውቀው አገሪቱ ከግጭት መውጣት እንደሚገባት አሳስበዋል ፕሬዚዳንት ኢሳያስ ማብራሪያቸውን በመቀጠል ሱዳን የውጭ አጀንዳ ማስፈጸሚያ ከመሆን መውጣት አለባት እዚያ ለሆነው ነገር ሁሉ የውጭ አካላት ተጽዕኖ ፈጣሪ ሚና ጠጫውተዋል ያሉ ሲሆን የውጭ ኃይሎች ዋነኛ አላማ ሱዳንንና የጦር ኃይሏን መበታተን እንደሆነም አስረድተዋል የሱዳን ጦር ኃይል የአገሪቱ የጀርባ አጥንት መሆኑን የገለጹት ፕሬዝዳንቱ ለጦር ኃይሉ ድጋፍ መስጠታቸውን እንደሚቀጥሉም ገልጸዋል አንዳንድ የጎረቤት አገራት በሱዳን ላይ ጥላቻ እንዳላቸው ጠቅሰው እነዚህ አገራት አጀንዳ ሱዳናውያን እንዲጠነቀቁ አሳስበዋል የሱዳን ፈጥኖ ደራሽ ኃይል መሪው ጀንራል ሀምዳን ዳጋሎ ወይንም ሄሜቲ ይህ ጦርነት ከመቀስቀሱ አንድ ሳምንት በፊት ከኤርትራ ጉብኝት ማድረጋቸውን በተመለከተ የተጠየቁት ፕሬዚዳንት ኢሳያስ ሲመልሱ ያነ ሄሜቲን የጠራሁት በአገሩ የጦር ኃይል ላይ ጥላቻ የፈጠረበትን ምክንያት ለመጠየቅ ነበር ብለዋል ለሱዳን ወቅታዊ ፖለቲካ አስተያየት እንዲሰጡ ተጠይቀው ማንኛውም ሀቀኛ ፖለቲከኛ ለሱዳን መበታተን የበኩሉን አስተዋጽኦ ማድረግ የለበትም ሱዳናውያን አንድነት እንዲያጠናክሩ እንዲያጠናክሩና ሰላም እንዲፈጠር መስራት ይኖርባቸዋል ካሉ በኋላ ጦርነቱ በኋላ አገሪቱ መልሶ ለመገንባት በሚቻልባት ሁኔታ ላይ ከአሁኑ ምክክር መደረግ እንዳለበት አሳስበዋል የኤርትራው ፕሬዝዳንት ጨምረው ለተፋላሚው ፈጥኖ ደራሽ ኃይል በጎረቤት አገራት በኩል የጦር መሳሪያ እየገባ መሆኑን ጠቁመው ይህ መቆም እንዳለበት ገልጸዋል ፕሬዚዳንት ኢሳያስ ጦርነቱን ሸሽተው ወደ ኤርትራ ለሚሰደዱ ሱዳናውያን የስደተኞች ካምፕ እንዲገነቡ የተባበሩት መንግስታት ድርጅት እንደጠየቃቸው አውስተው እሳቸው ግን ፈቃደኛ ሳይሆኑ መቅረታቸውን አስታውቀዋል ሲናገሩም እኛ አንድ ድንኳን እንኳ አልቃልንም ወደ ኤርትራ የሚሰደዱ ሱዳናውያን እንደ ማንኛውም ኤርትራዊ በአገራችን ውስጥ እንዲኖሩ ፈቅደንላቸዋል ብለዋል ከጋዜጠኞቹ ከሳምንታት በፊት ግብፅ ሶማሊያ እና ኤርትራ የሶስትዮች ጥምረት ማድረጋቸውን እና ሱዳን በዚያ ጥምረት ውስጥ ለመካተት እንዴት ሳትጋበዝ እንደቀረች የተጠየቁት ፕሬዝዳንት ኢሳያስ ሱዳን ምንም ግብዣ አያስፈልጋትም የዚያ ጥምረት አንድ አካል ናት በማለት መልሰዋል የእስራኤል ወታደራዊ መሪዎች በጋዛ ና በሊባኖስ ስራቸውን አጠናቀናል ሲሉ አሳወቁ የእስራኤል ወታደራዊ መሪዎች አገሪቱ በጋዛና ሊባኖስ በወታደራዊ ዘመቻዎች ማከናወን የፈለገቻቸውን አላማዎች በሙሉ ማሳካቷን አመልክተዋል ሲኤንኤን እንደዘገበው መሪዎቹ በይፋ ባይሆንም ወታደራዊ ዘመቻዎቹ መጠናቀቃቸውንና ጦሩ ከዚህ በኋላ በሁለቱ ስፍራ መቆየቱን ብዛም ጥቅም እንደሌለው እየተናገሩ እንደሚገኝ ዘግበዋል በወታደራዊ ኃይል የምትችለውን ሁሉ እንዳሳካች የገለጹት አዛዦቹ ፖለቲከኞች ስምምነት ላይ ለመድረስ ጊዜ አሁን መሆኑን አመላክተዋል የእስራኤል ጦር ከፍተኛ ጄኔራል ከሰሞኑ በሰሜናዊ ጋዛ ከሚገኙ መኮንኖች ጋር ወቅታዊ የጦርነቱን ሁኔታ ለመገምገም በነበራቸው ስብሰባ የግጭቱ ከዚህ በኋላ መቆየት እንብዛም ጥቅም የለውም ማለታቸው ነው የተሰማው የአገሪቱ ኢታማዦር ሹም ሄርዚ ሄልቪ በበኩላቸው በጋዛ የሰሜን ጋዛ ብርጌድ አዛዥን ብንገድል ለቡድኑ ሌላ ውድቀት ነው ነገምን ምን እንደሚገጥመን አላውቅም ነገር ግን ይህ ጫና ወደ ተጨማሪ ስኬቶች እንድንቀርብ ያደርገናል ብለዋል በሊባኖስ ሄዝቦላ ላይ የተካሄደ በሚገኘው ጦርነት አሁን በሚገኝበት ደረጃ አንድ መደምደሚያ ላይ ለመድረስ እድሉ አለ ነው ያሉት ኢታ ማጆር ከዚህ በፊት የእስራኤል የቀድሞ ጀነራሎች በተመሳሳይ የሐማሱ መሪ የሃያ ሲንዋር ግድያን የጋዛን ጦርነት ለማስቆም የኔታንያሁ አስተዳደር እንዲጠቀምበት መጠየቃቸው ይታወሳል በተጨማሪም ሁለቱም የአሜሪካ ፕሬዝዳንታዊ ምርጫ እጮች ስልጣን ሲይዙ የጋዛና የሊባኖስ ጦርነት ጉዳይ አጀንዳ እንዲሆን እንደማይፈልጉና ግጭቱ በቶሎ መቋጨት እንዳለበት በግልጽ አቋማቸውን ይፋ አድርገዋል አሁን ጥያቄው ጠቅላይ ሚኒስትር ኔታንያሁ ከጦር መሪዎቻቸውና ከተለያዩ የፖለቲካ ኃይሎች እንዲሁም የውጭ አጋሮቻቸው ጦርነቱን እንዲያቆሙና ታጋቾችን ማስመለስ ላይ እውነተኛ ድርድር እንደሚያደርጉ የቀረበላቸውን ጥሪ ይቀበሉ ይሆን የሚል ሆኗል በጋዛ ፍጹም ድል ለማስመዝገብ ደጋግመው ቃል የገቡት ጠቅላይ ሚኒስትር ኔታንያሁ ይህን ሀሳብ ለመቀበል የሚቸገሩ ይመስላል የመከላከያ ሚኒስትሯቸው የአፍ ጋላንት በነሐሴ ወር ከፓርላማው ቋሚ ኮሚቴ ጋር በዝግ በተደረገ ስብሰባ በጋዛ ፍጹም ድል የሚለው ሀሳብ ከንቱ ነው ሲሉ መናገራቸው ተሰምቷል ሚኒስትሩ ከሰሞኑ ለጠቅላይ ሚኒስትሩ ወቅታዊ ሁኔታዎችን አስመልክቶ ባቀረቡት ሪፖርትም የተሻሻሉ የዘመቻ ግቦች በሌሉበት ባልጠራ ኮምፓስ እያደረግን ያለነው ውጊያ የዘመቻውን ውጤት ይጎዳል ማለታቸውን የእስራኤሉ ቻናል 13 መዘገቡን ሲኤንኤን ጠቅሷል በተጨማሪም አሁን ላይ ትኩረት መደረግ የሚገባው በጋዛ የቀሩትን ታጋቾች ማስለቀቅ ከሐማስ ምንም አይነት ወታደራዊ ስጋት አለመኖሩን ማረጋገጥና የሲቪል አገዛዝን ተግባራዊ ማድረግ ሊሆን እንደሚገባ ተናግረዋል አድማጭ ተመልካቾቻችን የሰዓቱ የሩሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም